ዛሬ ደሙ ደብረሲን አካባቢ ሰሞትን እንግዳ ነገር ላከፍላችሁ። የሰፍራ ቾተላምባ ተብሎ የሚጠራ ሲሆን በዚህ ቾረዳ ውስጥ አንድ አስገራሚ ነገር አለ። ይህም በዚህ ቦታ ላይ ሰዎች ወጣትነት እድሜያቸው አይሞቱም የሚል ነበር። እንደውም የሀገሪው ሰዎች እንደነገሩኝና እኔም ስፍራው ላይ እጅ እንደታዘብኩት በዚህ ቦታ ላይ የተቀበሩ ሰዎች በእድሜያቸው ጠና ያሉ ሰዎች ብቻ ናቸው። አረ እንደውም እዚህ ቦታ ላይ በእድሜ ትንሽ ሆነ የሞተው ሰው 85 እንደሆነ ማጫውተውኛል። ይህ የሆነበት ምስጢር ምን ይመስላችኋል ብዬ የቅርብ ጓደኞችን ስጠይቅ የሰጡኝ ምላሽ ስፍራው ላይ ያለው ውሃ የተለየ ስለሆነ ይሆናል፣ አሊያም ደግሞ የሚመገቡት ምግብ ፍጹም ጤነኛ ስለሆነ ይሆናል የሚል ነበር። እጅግ በጣም የሚገርማችሁን ግን ከእነዚህ መርሶች ውስጥ አንዱም ልክ አልነበረም። የእነዚህ ሰዎች በወጣትነት እንዳይሞት ያደረጋቸው ምስጢር ስፍራው ላይ ባለች አንዲት ቤተ ክርስቲያን ቃል ኪዳን ነው። ቤተ ክርስቲያኗ ኩኬለሽ ባታ ለማርያም ትባላለች። ይህች ቤተ ክርስቲያን ከ600 ዓመት በላይ ያስቆጠረች ሲሆን ስለዚህች ቦታ ከጥንት ጀምሮ ሲያገለግሏት የነበሩት አባቶች ይህችን ታቦት በንጹህ ልብ አገልግሏት እድሜን ትሰጣለች ብለው ይናገሩ እንደነበርና አንድም የቦታዋ ቃል ኪዳን እንደሆነ በግልጽ ተናግረዋል። ታዲያ ታቦቷን በንጹህ ልብ ሲያገለግሉ የቆዩ 110 ዓመት የሞላቸው አባትም አሁንም ድረስ ሲገኙ፣ ቦታዋ ላይ የተቀበሩት ሰዎችም በአማካኝ ከ90 ዓመት በላይ እየኖሩ ናቸው። ውድ የጉዞ ቱኔቶር ቤተሰቦቻችን፣ እኛም ቦታውን አይተን የታዘብነውን እንዲህ አካፈልናችሁ። እኛ ቦታውን ረግጠን ከተካፈልነው ቃል ኪዳን እናንተም ትካፈሉ ዘንድ በአቅማችሁ ቤተ ክርስቲያኗን አገልግላችሁ ከቃል ኪዳኗ ተሳተፉ እንላለን። ቸር ቆዩን።